ሰላም ሰላም፣ ጤና ይስጥልን ክቡራትና የተወደዳችሁ ውድ ወገኖቼ፣ እንደምን ሰንብታችኋል? እንዴት ናችሁ? እንግዲህ ዛሬ አንዳንድ ነገሮች እንጨዋወታለን። ይሄውም እንግዲህ በርካታ ትኩስ ትኩስ ዜናዎች ወደ ሀገራችን ወደዚህ እየተወረወሩ እየደረሱን ያሉት። አንዳንዶች በጣም ጥሩና ደስ የሚያሰኙ ናቸው። አንዳንዶች ደግሞ በጣም የምናዝንና የምንተከዝባቸው በኢትዮጵያ በሀገራችን ውስጥ እንዲህ አይነትም ነገር ይከሰታሉ ብለን በጣም የሚያዝን የተከፋንባቸው ዜናዎችም አሉን። ነገር ግን በጎውን እያበረታታን ደግሞ እንደዚሁም ደግሞ አንዳንድ ደግሞ ያዘንባቸውን ደግሞ ነገሮች ትንሽ እነሱ ደግሞ ቀየሩበት የሚለወጡበትን ወደ መልካም የሚመጡበትን ነገር እየፈለግን እየተነጋገርን እንግዲህ መልካም መልካሙን ለሀገራችን ለህዝባችን እንዲገጥም ሁላችንም የበኩላችንን ማድረግ ይኖርብናል እና መነጋገሩ ጥሩ ነው። መነጋገር መልመዳችን በጣም አስፈላጊ ነው። ምክንያቱም ሁል ጊዜ ባለመነጋገራችን፣ ባለመወያየታችን፣ ለበሽታችን መድኃኒት ባለመፈለጋችን ይሄው ዛሬ በጣም ዝብርቅርቅ ያለ ነገር በሀገራችን ላይ የምናየው ብዙ መነጋገር ባለመለመዱ ነው እና ከመነጋገር ከመወያየት ለሀገራችን የሚጠቅም ነገር ከማምጣት ይልቅ ሁል ጊዜ ኔጌቲቭ ነገሮችን እና ኔጌቲቭ እንደሆነ ተቃራኒ የሆነ ለሀገራችን የማይጠቅመውን ነገር እያወጣን ጉድሏችን ላይ ብቻ ነው እንትን የምንለው እና ሁል ጊዜ ይሄ ለኛ የማይጠቅምም ለሀገራችን የሚበጅ ነገር አይደለም እና ሁል ጊዜ የተሻለ ነገርን ደግሞ መልመድ መቻል አለብን። ዛሬ ብዙ ማንበብ የምንችል ብዙ ኦፖርቹኒቲዎች ያሉን ብዙ የምንማርበት ነገር ያለን ብዙ እውቀትን የምንሸምትበት ነገሮች ሁሉ በጣም ሞልቷል። እኛ አይምሯችንን ክፍት አድርገን እና ፖዘቲቭ ሆነን ማድረግ ከቻልን እና ለምንድን ነው ሁል ጊዜ አንድ ቦታ ላይ ቆመን ለምንድን ነው አንድ ነገርን ብቻ ያየን ሁል ጊዜ አንድ አይነት ነገርን ብቻ ምን እንትን የምንለው እና ዛሬ እንደ እውቀት የሰው ልጅ እውቀት እየዳበረ እንደሚሄድ ሁሉ ሰው ልጅ እውቀቱ እያደገ እንደሚሄድ ሁሉ የሀገራችንም የተለያየ ፍላጎቶች እየበዙ ይሄዳሉ እና የሀገራችን ፍላጎት በነበረበት ሊሆን አይችልም። እየተለዋወጠ ይሄዳል። የህዝቡ ቁጥር እየጨመረ በመጣ ቁጥር የህዝቡ ያኗኗር ዘይቤ እየተቀየረ በመጣ ቁጥር ሞደርን የሆነ ዘመናዊ የሆነ ነገርን ይፈልጋል ህዝቡ እና ይህንን ደግሞ በተለይ ወጣቱን ክፍል ያማከለ ነገር ጨርሶም ከማንነቱ እንዳይጠፋ ጨርሶም ደግሞ የራሱን ዘመን ደግሞ መኖር እንዲችል እያደረግን የሚቀርጽ ፖለቲካ ሊኖረው ይገባል። ስለዚህ በተለይ ሁልጊዜ ስልሳዎቹ እየተባላችሁ ትወቀሳላችሁ። ስልሳዎቹ ያላችሁ ፖለቲከኞች እናንተ በነበራችሁበትና እናንተ ባላችሁበት በድሮ መሳል የለበትም። የአሁኑ ጄኔሬሽን ሌላ ነው። ይህንን ጄኔሬሽን መስላችሁ የምትራመዱ ከሆነ ፖለቲካው ላይ መቆየት አለባችሁ። ነገር ግን ይህንን ወጣት መስላችሁ የማትራመዱ ከሆነ ደግሞ ከጨዋታ ከፖለቲካ ጨዋታ መውጣት ነው ያለባችሁ። ምክንያቱም ይህን ወጣት የሚመጥን አቅም የላችሁም ማለት ነው። እናንተ የነበራችሁበት ዘመን ሌላ ነው፣ የአሁኑ ደግሞ ሌላ ዘመን ነው። ስለዚህ ዛሬ እናንተ በነበራችሁበት ቂም፣ እናንተ በነበራችሁበት እልህ፣ በተጋባችሁበት ነገር የቀረጻችሁት ወጣት ዛሬ ራሱን በመፈለግ ላይ ነው ያለ። ዛሬ ያሉት ግጭቶች ኦሮሞ ከአማራው፣ አማራው ከኦሮሞ ከትግሬው፣ ትግሬው ከአማራው፣ እንደዚሁ ከሱማሌው ከምኑ ጋር እርስ በርስ እንዲህ እየተገጫጨ የሚመስለው ወጣቱ ለምንድን ነው? እናንተ ያስቀመጣችሁት ችግር አሁን ለዚህ ወጣት ተርፎታል። ምክንያቱም ሰውነቱን ሳታሳውቁት ብሔሩን አሳወቃችሁት። ብዙ እውቀቶችን ሳታስረክቡት እናንተ ብቻ እየቀረጻችሁ ያለውን ለትግል ለማታገያ ይሆናል ብላችሁ እናንተ ለምትፈልጉት አቅጣጫ ብቻ ለመውሰድ ኢትዮጵያ ለምትፈልጉት ነገር የሰራችሁት ነገር ሁሉ ዛሬ ወጣቱ ትከሻ ላይ አረፈ።
ይህ ደግሞ በጣም ወጣቱን በጣም ጎድቶታል። ዛሬ ምርት በመናመርትበት ወጣቱ ዛሬ የታገለ የራሱን ህይወት በሚቀይርበት እንደገና የፖለቲካ ትግል የፖለቲካ ጨዋታ ውስጥ ፖለቲካው መንፈስ ለመቀየር ብዙ መስዋዕትነት እድሜውን ሁሉ መስዋዕት አድርጎ እየከፈለ ነው ያለው። ይህ ችግር ምንድነው? የእናንተ ችግር አሁንም እናንተ ከፖለቲካው ላይ አልወጣችሁ። ምክንያቱም እናንተ በምታስቡት እንትን እናንተ ክሬት እንዳደረጋችሁን በዚያ እንድንቀጥል ትፈልጋላችሁ ነው። ያኛው ዘመን እና ያኛው ዘመን ይለያያል። ይህን ዘመን የእኛን ዘመን ደግሞ ለእኛ ተውልን። አለበለዚያ ደግሞ እናንተ ወደ እኛ ዘመን መምጣት ካለባችሁ ደግሞ ወጣቱን ማዳመጥ ይኖርባችኋል። ወደ ሰውኛ ፖለቲካው መቀየር አለበትና ከዛ ከማንነት ከቋንቋችሁ ላይ ከዘር ከምትሉት ጎሳ ከምትሉት ተሻግራችሁ ድንበር ተሻግራችሁ የተሻለች ኢትዮጵያን ሰፊዋን ኢትዮጵያን ማየት ይፈልጋል ይህ ወጣት። ዓለም አንድ እንደሆነች ሁሉ አገራችንም አንድ አድርጎ ወደ ዓለም ወደሚራመድበት ቴክኖሎጂ መለወጥ ይፈልጋል ይህ ወጣት። የዚህን ወጣት እድሜ ጊዜውን ኮስታ አታድርጉበት። ይህን ለእናንተ ለስልሳዎቹ ጄኔሬሽን ይህንን ሜሴጅ ማስተላለፍ ፈልጋለሁ። ሌላው እኛ ወጣቶች ወገኖቼ፣ ማንም ዝም ብሎ አፈጮሌው ሁሉ እየተነሳ እንደፈለገ የሚነዳን ጥቅምና የሀገራችንን ጥቅም የእኛን የራሳችንን ደግሞ የሚጠቅመንን ነገር እድሜያችንን እውቀታችንን የምናፈስበት ነገር የሚጠቅመንን ነገር ደግሞ እንትን እያደረግን አይደለም እየተከተልን። ለምን እነዚያን አፈጮሎችን እየተከተልን የእኛን እድሜ እነሱ እየተጠቀሙት ነው ያሉ። ይህ አንድ ሰው ተመልከቶ ልብ ብላችሁ መመልከት ያለባችሁ በፖለቲካ ይሸፍኑትና ያን ፖለቲካቸው የነሱ የማይረባ ፖለቲካ ነው ብሎ ፖለቲካቸው ሲተች ከጎሳና ከቋንቋው ጋር ያገናኙታል። ኦሮሞ ስለሆነ ነው፣ አማራ ስለሆነ ነው፣ ገሌ ትግሬ ስለሆነ ነው፣ ጉራጌ ዋቴቨር ተብሎ በዚያ እሺ ይደበቃል፣ በዚያ ይደበቃል። እሱን ከበር ለማድረግ እኛ ረጅም ርቀት ሄደን ከሌላ ከጎረቤት ወንድሞቻችን ጋር ወገኖቻችን ጋር ግጭት እንፈጥራለን። ወይም አጠገባችን ላይ ያሉትን ወገኖቻችንን ከሌላ ቋንቋ ከሌላ ጎሳ ነው የመጣችሁ ብለን እነሱን ልናጠቃል እናሳለን። በጣም ሮንግ ነው ይሄ። መዘመን ያለበት ፖለቲካችን ነው። መከተል ያለብንም ደግሞ የእኛን ዘመን እንጂ ሰዎችን አይደለም። ከየትም ቋንቋ ይምጡ፣ ችሎታ ካለው የትም ከምስራቅ እስከ ሰሜን ከምዕራብ እስከ ደቡብ መምራት ይችላል። አለበት መሪያችን ነው ብለን እንቀበለዋለን። በአይዲያ በእውቀት የበለጠና ያደገ ሰው ሀገሪቷን እንዲመራ መፍቀድ ይኖርብናል። ዛሬ ዶክተር አብይን ብዙ ደጋፊዎች አሉት። ከሚደግፉ ሰዎች አንዱ ነኝ። የምደግፈው ግን ዶክተር አብይን አይደለም፣ አይዲያውን ነው የምደግፈው። ምክንያቱም ይዞት የመጣው አይዲያ በጣም ሰፊ አይዲያ ነው፣ ኢትዮጵያዊ አይዲያ ነው፣ ሀገር መካከል ያደረገ አይዲያን ይዞ የመጣ እንጂ ዝም ብሎ ፖለቲካው የአንድን ጎሳ መሰረት ያደረገ አይደለም የመጣ። ግን ተመልከቱ ዶክተር አብይን መንግስት ለመምታት የአንዱን ጎሳ ማዕከል ያደረገ የኦሮሞን ማዕከል ያደረገ ነው ብለው ብዙ ፕሮፓጋንዳ እንትን ለማለት ይሞክራሉ። ነው አይደለም። ኦሮሞን ማዕከል ካደረገ ለምን ኦሮሞ ጽንፈኞች ዛሬ ዶክተር አብይን እንደ አውሬ ይሰሉታል? ለምን ይጠሉታል? ያ ከሆነ ያ ማለት ዶክተር አብይ ይዞት የመጣው ኢትዮጵያዊነት ስለሚያማቸው እነዚህን በጎሳ በምን እየከፋፈሉ በእኛ የሚጠቀሙትን ጥቅማቸውን ስለሚዘጋባቸው እሱን ይጠሉታል። ስለዚህ በሌላ ያለን ሰዎች አሁንም ደግሞ ያንን የጎሰውን ያንን የማንነቱን ነገር ስለምንፈልገው ያ ነገር እንዲቆይ የሚፈልጉት አሁንም ከዚያኛው ከተቃራኒ ጎሳ ደግሞ አሉ። እነዚያ ደግሞ ዶክተር አብይን መንግስት አታክ ማድረግ ይፈልጋሉ። እስከ ሰራ ድረስ እንዲቆይ እንፈልጋለን። እስከ ሰራ ድረስ አገሪቷን እንዲመራ ፍላጎታችን መሆን መቻል አለበት። ግን ዶክተር አብይን አይደለም መደገፍ ያለብን፣ አይዲያው የተሻለ ዶክተር አብይ የተሻለ አይዲያ ያለው የተሻለ ፖለቲካ ያለው የተሻለ ስለ ሀገር የሚጠቅም ነገር ያለው ካለ መሄድ አለብን። አሁንም ያንን ተከትለን ምክንያቱም የተሻለ ነገር ነው ለሀገር የሚጠቅም ነገር ይዞ መጥቷል። ስለዚህ ሰው ደጋፊ መሆን የለበትም። በአይዲያ በተሻለ ነገር ሀገርን በሚጠቅም ለወጣቱ የሚጠቅም ለአዛውንቱ የሚጠቅም ለኢትዮጵያውያን ሁሉ የሚጠቅም የኢትዮጵያን ያላትን ሪሶርስ በጋራ የምንጠቀምበትን ነገር ለሁሉም እኩል የምትሆን ሀገር የሚፈጥር አይዲያ ያለውን ሁሉ እንከተላለን። አይዲያ ብቻ ነው መከተል ያለብን። ተወደዳችሁ አድማጮች፣ ሁል ጊዜ እንግዲህ እንደምታዩት በርካታ ዓመታቶችን ትልቅ ትግል ተደርጓል። ዛሬ ደግሞ ወደ ልማት ካልገባንና ወደ ልማት ካልቀያየር ነው ሁል ጊዜ ታጋይ ብቻ ትግል ብቻ ከሆነ አገር እየወደመች ነው የምትሄደው።
ትውልድ እየጠፋ በችግርና በድህነት የሚማቀቅ ትውልድ ነው እንትን እያደረገ የሚሄደው። እስከ መቼ ይሁት? ፌል ያደረገችው ሁለት ጀነሬሽን ሶስት ጀነሬሽን ፌል አድርጓል ኢትዮጵያ ውስጥ። ይህ ማለት እንግዲህ በትግል ነው ያለፈ ማለት ነው። አሁን ደግሞ ወደ ልማት መግባት መቻል አለበት። ፖለቲካው መዘመን አለበት እና ወደዚህ መግባት አለበት። አገራችን ማልማት አለበት። ማስተማር አለብን ታናናሾቻችን፣ ታላላቆቻችንን መገሰጥ ይኖርብናል። የሚያጠፉ ሰዎችን ዝም ብለን ማየት የለብንም። ዝም ብለን አማራ ስለሆነ ብቻ አማራ ነው ብለን የምንደግፍ ከሆነ ስህተት ነው። ኦሮሞ ስለሆነ ኦሮሞ ፖለቲከኛ ሆኖ የምንደግፍ ከሆነ ስህተት ነው። መደገፍ ያለብን አይዲያና አይዲያ ብቻ መሆን መቻል አለበት። ኢትዮጵያውያንን ተቻችለን አብረን ተከባብረን የምንኖርባትን ሀገር ሁላችንም መፍጠር ይኖርብናል። ስለዚህ ሁላችንም የኢትዮጵያ ጉዳይ ይመለከተናል። ሁላችንም ሀገራችንን በስነ ስርዓት የምትመራ ጨዋ ህዝብ ያለባት ሀገር ሆና እንድትቀጥል መታገል ይኖርብናል ማለት ነው። ሌላው ነገር ሰሞኑን በህዋት ዙሪያ የሚደለቁ ከበሮችና እንዲሁም ደግሞ በኦነግ ሸኔዎች በዚህ እና እንደዚህ በነ ጀዋር ዙሪያ የሚደረጉ ነገሮች አሉ። ወገኖች በጣም እነዚህ ሰዎች ምንድን አገሪቷን እኛ ከሌለን እኛ ካልመራናት አገሪቷን እኛ ውስጥ ቁጥጥራችን ውስጥ ከሌለች ሀገሪቷ ትበተናለች ብለው ያስባሉ። አያችሁ፣ ይችንም ታክል አድርገው ነው ኢትዮጵያንም ያስባት። እኔን እናንተን ድፍን ኢትዮጵያውያን ሁሉ እንዳላችሁ አትቆጠሩ፣ እንዳለን አይቆጥሩ ነው። እነዚህ ሰዎች ያነሰ አእምሮ ይዘው ያነሰ ጭንቅላት ይዘው መጥተው እኛንም ትንሽ እያደርገው ነው ስለሆነ ያሉት። ትልቁን ህዝብ፣ ትልቅ ማህበረሰብ አሳንሰው ትልቅ ሀገር ትንሽ እያደርገው ነው የሚሰሩት ያሉት። በጣም ደፋሮች ናቸው ሲናገሩ፣ በጣም ደፋሮች ናቸው። ለጥፋት በጣም ቆጥረው የተነሱ ናቸው። እነዚህን ሰዎች ሪሊ በትክክል እርምጃቸው ማጤን ይኖርብናል። በተቻለ መጠን መገምገም አለብን። ፖለቲካው ማየት አለብን። ማንን ነው እንዴት ነው የምንቀጥለው ማየት አለብን። ተመልከቱ፣ አሁንም እኛን ማግደው ባለፈው እኛ ማገዱ ሆነን ያመጣ ነው ለውጥ። አሁንም እኛን ማግደው እነሱ ከላይ ሆነው አሁንም ሌላ ነገር መስራት ይፈልጋሉ። ሌላ ቢዝነስ በእኛ ላይ መስራት ይፈልጋሉ። ተመልከቱ፣ የትኛው ፖለቲከኛን እና የትኛው የነጅዋር እህቱ ወንድም ሞቷል። የነ ልደቱ ወንድም ሞቷል። ልደቱ ታስሯል። ጅዋር ተገርፏል። የት ነበር? አፈሙስ ይዘህ ስትተናነቅ አንተ እኮ እሱ ፌስቡክ ላይ ሆኖ እየቀለደ ነበር። ስለዚህ መንቃት ያስፈልጋል። የሀገሬ ሰው፣ የሀገሬ ወጣት ንቃ። ያመጣኸውን በደም ያመጣኸውን ለውጥ ጠብቅ። ዶክተር አብይ ያልሰራውን ነገር ለመጠየቅ ወደኋላ አትበል። በጣም በትላልቅ ነገሮችን እያወጣህ መጠየቅ ይኖርብሃል። ስራ ጠይቀው፣ ስራ ፍጠርልኝ በለው፣ የምሰራበት ነገር አምጣ በለው፣ ማቴሪያል አቅርብልኝ በለው፣ የኔን ዘመን የሚመጥን ነገር አድርግልኝ በለው፣ የሀገሬን ሪሶርስ ለወጣቱ ምታደርግ ያደረግልኝ ምንድን ነው እያልክ ጠይቀው። መንገድ ስራልኝ በለው፣ ውሃም አስገባልኝ በለው፣ የጤና ጣቢያዎችን ገንባልኝ በለው፣ ትምህርት ቤቶችን በአቅራቢያ ይኑሩ ብለህ ጠይቅ። ትላልቅ አይዲያዎችን ትላልቅ ልማቶችን ጠይቅ። ትናንሽ ነገር እያመጡ ሲሰጡ ትናንሽ ነገሮችን እያያዝክ እየሄድክ በትናንሽ ነገር እየተጎረቤተ ተወንድም አብሮ አደግ ጋር አትጋጭ፣ አትደባለም፣ አትጣላ በፍጹም። ትልቅ አይዲያ ይኖርህ። ትልቅ መሪ ነው ያለ። ትልቅ አይዲያ፣ ትልቅ ሀሳብ ያለው መሪ ነው ያለ። ይህንን ሰው መጠቀም ይኖርብናል። መጠየቅ ያለብንን እንጠይቀው። ሌላው ነገር ዛፍነት ከል ሲባል የሚያሾፍ ሰው አለ። ዛፍነት ከል እኛ በምንኖርበት ዓለም ከተማ ሁሉ ጫካ ነው። ገጠሩን እንዲህ ውጩን ከከተማ ውጭ ያለውን ተውትን ነው። ባልተጠበቀ ሰዓት ሁል ጊዜ ዝናብ ይመጣል። ሁሉ በጣም ለምለም ነው። በጣም ጫካ፣ በጣም ግሪን ነው። በያላችሁበት በውጭ ዓለሙ ያላችሁ የምታውት ነው። እንዴት ዛፍነት ከል ማለት እንዴት ይሄ መሳቂያ ይሆናል? እንዴት መቀለጃ ይሆናል? ምን አይነት ተምረናል የሚሉ ፖለቲሽያኖች እንዲ ተምረናል የሚሉት በዚህ ሲቀልዱ አይቻሉ። አሁን እነዚህ የተማሩ ናቸው። ዛሬ እኮ አባይ በእንቦጭ እየተወረረ ያለ እኮ በአካባቢው ደኖች ስለሌሉ ነው። ደኑ ቢኖር እንቦጭ አይመጣም። መጠበቅ ይቻላል። ደኑ ተጨፍጭፎ ምንድን አለ? ዛሬ በረሃ የሆነ ወደ በረሃነት እየተቀየረች ነው ኢትዮጵያ ያለችው።
ዛፍ መትከል ህይወት ነው። መሬትን መጠበቅ ነው። የመሬትን ለምነት መጠበቅ ነው። የሰውን ህይወት መጠበቅ ጄኔሬሽንን መጠበቅ ነው ዛፍ መትከል። ስለዚህ የሚከሱበትን ነገር እኮ አያውቁትም። ስለዚህ ይህን ሰውዬ ሳይሆን የሚሰራቸውን ትላልቅ አይዲያዎችን ነው የምንደግፈው። መደገፍ ካለ መቃወም ካለብን ደግሞ ስርዓት ባለው መልኩ ወደሎውን ማሳየት ያስፈልጋል። ያነሰ ነገር ትናንት ሲገርፉ ከነበሩት ከህወሓቶች ጋር አቦ በቀለ ምንም አልገረፉ፣ ምንም አላሉም። በተለይ ከዚህ ከኦሮሚያ ውስጥ ያሉ ኤሊቶች በጣም የሚገርመው አእምሯቸውን የተሰለቡ ሰዎች አሉ። እነዚህ አእምሯቸውን የተሰለቡ ሰዎች ዛሬ ከህወሓት ጋር ሄደው የሚያደርጉት ሽሩሩ በጣም የሚደንቅ የሚገርም ነው። በጣም ህሊናን የሚረብሽ ነገር ነው። ምን ደረጃ ሲደርስ ነው የሰው ልጅ ሜንታሊቲ እንደዚህ ሆኖ የሚዘቅጥ? ወገኖች፣ ወጣቱ በተለይ ነቃ ተነስ። ተስፋ እንዲቆርጡ ማድረግ መቻል አለብን። በየትኛውም እነ አቦ በቀለን ከሁሉም አሉ። የህወሓት ሽማግሌዎች፣ የትግራይ ወጣት ፈንቅል፣ ግልብጥ ብጣቸውን አውጣና ድራሻቸውን አጥፋ። አንተ ወጣቱ፣ የትግራይ ወጣት የያዘው ስልጣን ምር ሀገርህ። የአማራ ወጣትም እንደዚሁ። በአደን የሚባል ደግሞ አለ፣ ኩስኩስ ምንም ነገር በቃ ትልቅ አካባቢ ይዞ በውሃ የተከበበ አካባቢ ይዞ ምንም የማይሰራ ምንም አይነት ወጣቱ ምንም አይነት ልማት የሚባል ነገር የሌለበት ክልል ቢኖር ደግሞ አማራ ክልል ነው። በጣም በድህነት የተሰቃየ ሰው ያለበት ደግሞ አማራ ክልል መሪ አጡ። አማራ ወጣት አሁን የምትሰራበት ነው። አሁን አካባቢህን የምትቀየርበት ነው። ከሰው ጋር የምትጋጭበት አይደለም። መሪን መርጠህ አውጣ። መሪን ፍጠር። ካንተው ከወጣቱ ውስጥ መሪን ፍጠር። ከሌላው ከጎረቤቶች ከትግራዩ ከኦሮሞ ጋር እጅና ጓንት ሁን። ፖለቲካቸውን ተረዳ። ያንተ የሚጠቅም ላይ አተኩር። ና ወጣቱ ተገናኝ። የኦሮሞ፣ የአማራው፣ የጉራጌው፣ የሀድየው፣ የከምባታው፣ የአፋር፣ ያኛዋኩ፣ የትግሬው ወጣት ተገናኝ። ዲስከስ አድርግ። እየተገናኘ ተወያይ። ዘመንህን አንተ ወስን እንጂ ለአንተ ዘመን ራስህ ወስንለት እንጂ ለአንተ ዘመን ነቦይ ስብሀት መጥተው የሚወስኑልህ የለም። 27 ዓመት ሙሉ 30 ዓመት ሙሉ ያንተን እድሜን ክት አድርገው በልተው አሁን ደግሞ ያንተን አሁንም ሊቀጥሉ ይፈልጋሉ። አሁንም ተስፋ አልቆረጡ። ስለዚህ ኮስተር ያለ ነገር፣ የሚጠቅም ነገር ላይ የሚበጀን ነገር ላይ መነጋገር አለብን፣ መወሰን አለብን። የእኛን መድረክ፣ የእኛን ዘመን፣ የእኛን ጊዜ ለነሱ መስጠት አይገባንም በፍጹም። ሁላችንም መቆም አለብን። በስተመጨረሻ እንደ እንስሳ የሆኑ ወልደው ልጆቻቸውን የሚደፍሩ እንስሳዎች የተፈጠሩባት ኢትዮጵያ፣ እነዚህ እንስሳዎች ለሕግ እንዲቀርቡ ልጆቻቸውን የደፈሩ ህጻናት ልጆቻቸውን የደፈሩ ለሕግ እንዲቀርቡ በአክብሮት እንጠይቃለን። አስተማሪ የሆነ ሕግ እርምጃ እንዲወሰድባቸው እንጠይቃለን። ይህ በአርቲስቶች በአርቲስት መቅደስ ጸጋዬ የተጀመረው እንቅስቃሴ በጣም ጥሩ እየሄደ ነው። ሁላችንም ተነስተን ይህን ነገር ልናወግዝ ይገባል። እንዲህ አይነት እንስሳዎች እርምጃ ሲወሰድባቸው ማየት እንፈልጋለን። ማስተማሪያ መሆን መቻል አለባቸው። እንዴ ከእግዚአብሔር በታች እኮ ለልጅ እኮ አባት ነው። ሁለተኛ ጊዜው አስተምሮ አሳድጎ አብልቶ አጠጥቶ አስተምሮ ለትልቅ ለራሱም ጧሪ ለሀገር ተረካቢ ለሀገር ትልቅ ነገር የሚሰራ መሪ የሚፈጥር እኮ አባት ነበር። ልጁ መሪ የሚያደርግ እንዴት እንዲህ አይነት ቅስማቸውን ሰብሮ እንዲያድጉ ያደርጋል እንቦቅላዎች እና ይሄንን ሰው ብሎ ሀገር እንድትሸከም አይደለ? ይሄ በህግ ብቻ መዳኘት አይደለበት። ይህ ገሏል። በቁም ነው የገደለ ልጁን፣ የገዛ ልጁ በቁም የገደለ ሰው እንደ ኦሪት ፍርድ መገደል አለበት። ይህ ትልቅ የሆነ እርምጃ ሲወሰድባቸው ማየት እንፈልጋለን። ይህን ዜና እንደ መስማት የሚያም ነገር የለም ወገኖች፣ በጣም ያማል። እንዴት ኢትዮጵያ አባት ይሄን ያደርጋል? በኢትዮጵያዊ ስነ ምግባር ያደገ ሰው
ይሄንን ያደርጋል ወገኖች? ይሄ ሰው ነውና ይሄንን አሁን እንዶ ለፍርድ ብቻ ይቀርቡ በማለት አሁን እነት ይሄ ይበቃዋል ቃሉ? በጣም ብዙ ሰው ታሟል በዚህ ግን ለመናገር ራሱ ስለሚከብድ ይታመመ ዝም ያለ ብዙ ሰው አለ። ይሄንን የሚመለከተው አካል ሲሪየስ የሆነ እርምጃ እንዲወስድበት በአክብሮት እንጠይቃለን። ክብራት እና ክብራን ተመልካቾች አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በእያላችሁበት ፈጣሪ ይጠብቃችሁ። ሰላም ከእናንተ ጋር ይሁን።